ጠናስጥልኝ እንደምንላችሁ ተሐሙስ የቀን ዜና መጽሔታችን ተጀምሯል። ዋና ዋና ነጥቦቹን የርሻ ስራ የደን ልማት የከብት እርባታ ያሳት ማጅን ጨምሮ ሌሎች በንግድ ስርዓት ውስጥ የማይካተቱ ዘርፎችን የሚያካትተው የንግድ ህግ ረቂቅ ዛሬ በህዝብ ተወካዮች ምክር ቤት ቀርቧል። ምክር ቤቱ 6ኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባውን ሲያካሂድ ከ60 ዓመት በላይ በስራ ላይ የነበረውን የንግድ ህግና የወንጀል ህግና ስርዓት የማስረጃ ህግ ረቂቋ ጀምሯል። ቀዳሚ ጉዳያችን ነው። የኮቪድ-19 ስርጭትን እየተከላከሉ የመማር ማስተማር ሂደትን በጥቅምት 9 ለማስጀመር የቅድመ ዝግጅት ስራዎችን እያከናወኑ መሆኑን የሶማሊና ሐረሪ ክልሎች እንዲሁም የድሬዳዋ ከተማ አስተዳደር ትምህርት ቢሮዎች ገልጸዋል። የውሃ አቅርቦትና ሌሎች ለሚያጋጥሙ ችግሮችን ለመቅረፍም እስከ ቀበሌ ድረስ ኮሚቴዎች ተዋቅረው ዋና ዋና የመፍትሄ አቅጣጫዎች ተግባራዊ እየተደረጉ ነው ተብሏል። ይህንንም በዝርዝር እንመለከታለን። ከአሜሪካ እስከሚቀጥለው የትንሳኤ በዓል ድረስ በአፍጋኒስታን የሚገኙ ሁሉንም ሰላም አስከባሪ ወታደሮቿን ከሀገሪቱ እንደምታስወጣ ፕሬዚዳንት ዶናልድ ትራምፕ ተናግረዋል። ፕሬዚዳንቱ ይህን ያሉት የብሔራዊ የደህንነት አማካሪያቸው ሮበርት ኦብሪ በሚቀጥለው ዓመት መጀመሪያ ላይ በአፍጋን የሚገኙ ወታደሮች ቁጥር ወደ 2500 ዝቅ ይላል ካሉ ከሰዓታት ቆይታ በኋላ ነው ተብሏል። ከውጪ በዝርዝር እንመለስበታለን። አክብሮታዊ ሰላምታችን በድጋሚ ወደ እናንተ ይድረስ። ሰላም ጤና ይስጥልኝ። አቶ ፋሲካው ታደሰ መጽሔቱን መራለሁ። አብራችሁ አጫጭር ዜናዎች። ጠቅላይ ሚኒስትር አብይ አህመድ ለተሰንበት ግዳይ የ5000 ሜትር ክብረ ወሰን ማሻሻሏን ተከትሎ የደስታ መልእክት አስተላለፉም። ጠቅላይ ሚኒስትሩ በመልእክታቸው አዲስ የዓለም ክብረ ወሰን ባለቤት በመሆንሽ አኩርተሽናል ነው ያሉት። የለተሰንበት ክብረ ወሰን ማሻሻል በተግባር የታየ ልዕልና መሆኑንም ጠቁሟል። ለተሰንበት ግዳይ ሌሊት በስፔን ቫሌንሺያ በተካሄደው የ5000 ሜትር ውድድር ከ12 ከዚህ በፊት በአትሌት ጥሩነሽ ዲባባ ተይዞ የቆየውን ክብረ ወሰን በማሻሻል ማሸነፏ የሚታወስ ነው። በቀዳማዊት እመቤት ጽህፈት ቤት በ21 ሚሊዮን ብር ወጪ የተገነባው ሁለተኛ ደረጃ ትምህርት ቤት ተመረቀ። በደቡብ ወሎ ዞን አልብኮ ወረዳ ጦሳ ፈላና የተገነባው ትምህርት ቤት 18 የመማሪያ ክፍሎች፣ 3 ቤተ ሙከራና 1 የአይሲቲ ማዕከልና የአስተዳደር ህንጻዎችን ያካተተ ነው። በምረቃ ስነ ስርዓቱ ላይ የተገኙት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው እንደተናገሩት ሴቶችን ትኩረት ሰጥቶ በማስተማር የተሻለች ሀገር የመገንባት ሂደትን መፍጠር ይኖርብናል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፍያለው በበኩላቸው በክልሉ የሁለተኛ ደረጃ ትምህርት ቤትን ችግር ተደራሽ ለማድረግ በቀዳማዊት እመቤት ጽህፈት ቤት የተገነባው የትምህርት ቤት ችግሩን ለመቅረፍ ይረዳል ማለታቸውን የዘገበው ባልደረባችን ኢሳያስ ገላው ነው። በደሴ ከተማና ኮምቦልቻ የሚኖሩ የትግራይ ተወላጆች በወቅታዊ ሀገራዊ ጉዳዮች ዙሪያ ውይይት እያደረጉ ነው። ውይይቱ የህዝብ ለህዝብ ግንኙነቱን ለማጠናከርና ህዝቡ በህወሓት በሚነዙ አፍራሽና መሰረት የሌላቸው መረጃዎች ሳይደናገር በአብሮነት የመኖር እሴት እንዲያጠናክር ያለመ ነው ተብሏል። የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሙሉ ነጋና የትግራይ ክልል ብልጽግና ፓርቲ ኃላፊ አቶ ነቢዩ ስሁል ሚካኤል ውይይቱን እየመሩት ነው። በከተሞቹ የሚገኙ የትግራይ ክልል ተወላጆች ነባራዊ ሁኔታውን ተገንዝበው ኢህአዴግ ከግንባር ወደ ውህደት የመጣበትን አስፈላጊነት እንዲረዱ የመነሻ ጽሑፍ ቀርቧል። ከዚህም ባሻገር የብልጽግና ፓርቲ ፍልስፍና አላማና የትኩረት አቅጣጫዎች እንዲሁም ህወሓት እየሄደበት ያለው አፍራሽ አካሄድን ግልጽ የሚያደርጉ ነጥቦችም እየቀረቡ ነው። ውይይቱ የትግራይ ህዝብ ከብልጽግና ፓርቲ ሀገራዊ ሂደት አንጻር እንዴት እንደሚታይና ህብረ ብሔራዊ አንድነትን ማጠናከር በሚያስችሉ ጉዳዮች ላይ ማተኩሯል። በዶክተር ሙሉ ነጋና በአቶ ነቢዩ ስሁል ሚካኤል የቀረበውን መነሻ በማድረግ በወሎ ዩኒቨርሲቲ በመካሄድ ላይ ይገኛል ውይይቱም። ዘገባውን ያደረሰን የደሴም ባልደረባችን አንድነት ናውሰናይ ነው። ጅማ ዩኒቨርሲቲ በተለያዩ የትምህርት መስኮች ሲያሰለጥናቸው የቆዩትን 1409 ተማሪዎች በዛሬው ዕለት አስመረቀም። ተመራቂዎቹ በመጀመሪያና ሁለተኛ ዲግሪ እንዲሁም በፒኤችዲ የተመረቁ ሲሆን ዩኒቨርሲቲው በያዝነው ዓመት ቀደም ብሎ ካስመረቃቸው 3139 ተማሪዎች ጋር በድምሩ 4548 ተማሪዎችን አስመርቋል። የዩኒቨርሲቲው ፕሬዚዳንት ዶክተር ጀማል አባፊጣ ዩኒቨርሲቲው ከሚያከናውናቸው የመማር ማስተማር ተግባራት ጎን ለጎን ኮቪድን ለመከላከል የጀመራቸውን ውጤታማ ጥናቶችና የፈጠራ ስራዎች አጠናክሮ ይቀጥላል ብሏል። የዕለቱ የክብር እንግዳ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ዩኒቨርሲቲው ተማሪዎችን ለመቀበል ዝግጅት እያጠናቀቀ መሆኑን በመግለጽ በሽታውን ለመከላከል ጥረቶች መቀጠል እንዳለባቸው አሳስቧል። ከተለያዩ ባለድርሻ አካላት ጋር በመሆን ሰላማዊ መማር ማስተማር ሂደት ለመፍጠር መስራት እንዳለበት መልእክት ማስተላለፋቸውንም የዘገበው ባልደረባችን አፎር ቀለሙ ነው። ከውጭም
በብራዚል በኮቪድ-19 የተያዙ ሰዎች ቁጥር ከ5 ሚሊዮን ተሻግሯል። በሀገሪቱ በቫይረሱ ምክንያት ህይወታቸው ያለፈ ሰዎች ቁጥርም 150 ሺህ መጠጋቱን ነው የቢቢሲ ዘገባ የሚያሳየው። ከአሜሪካና ህንድ በመቀጠል የቫይረሱ ገፈት ቀማሽ በሆነችው ብራዚል በቫይረሱ የሚያዙ ሰዎች ቁጥር እየቀነሰ ቢመጣም ከአውሮፓ ሀገራት አንጻር ከፍተኛ ነው። ነገር ግን አሁን ላይ ሱቆች፣ ምግብ ቤቶችና ሌሎች አገልግሎት መስጫዎች ተከፍተው ህይወት ወደ ነበረችበት እየተመለሰች ይመስላል። ይህም በተለይም በሳውፖሎና ሪዮ ደ ጄኔሮ የቫይረሱ ስርጭት ዳግም እንዳንሰራራ ስጋት ፈጥሯል እየተባለ ነው። ዜና መጽሔታችን በዝርዝርና በትንታኔ ወደሚመለከታቸው ጉዳዮች አልፋል። የእርሻ ስራ፣ የደን ልማት፣ የከብት እርባታ፣ የአሳ አጥማጅን ጨምሮ ሌሎች በንግድ ስርዓት ውስጥ የማይካተቱ ዘርፎችን የሚያካትተው የንግድ ህግ ረቂቅ ለህዝብ ተወካዮች ምክር ቤት ቀረበ። ምክር ቤቱ በዛሬው ዕለት ስድስተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባውን ሲያካሄድ ከ60 ዓመት በላይ በስራ ላይ የነበረውን የንግድ ህግና የወንጀል ህግ ስነስርዓትና የማስረጃ ህግ ረቂቅ አዋጅን መርምሯል። አዋጆቹ ወቅቱን በሚመጥን ደረጃና ለማቀፍ ስምምነቶችን ታሳቢ አድርገው የተዘጋጁ ሲሆን በርካታ አዳዲስ ሀሳቦች እንደተካተቱባቸውም ነው የተገለጸው። የምክር ቤቱን ውሎ የተከታተለው ባልደረባችን ኃይለ ኢየሱስ ስዩም የስልክ ሪፖርት ያደርሰናል። አመሰግናለሁ ፋሲካ። እንግዲህ ዛሬ የህዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባውን አካሂዷል። በዚህም የተለያዩ ጉዳዮችን የተመለከተ ሲሆን በዋነኝነት የተመለከታቸው ጉዳዮች አንዱ የንግድ ህጉ ረቂቅ አዋጅን የሚመለከተው ሲሆን፣ ሌላኛው ደግሞ የወንጀል ህግ ስነስርዓትና የማስረጃ ህግ ረቂቅ አዋጅን መርምሮ ለሚመለከተው ቋሚ ኮሚቴ መምራት ነበር። በዚህም በዚሁ ላይ የመንግስት ተጠሪ ሚኒስትር ዴኤታው አምባሳደር መስፍን ቸርነት አጠቃላይ ያለውን ሀሳብ ለምክር ቤቱ አቅርበው ምክር ቤቱም የተለያዩ ሀሳቦችን ተሰንዝረውበታል። እንግዲህ ይህ ንግድ ህጉን በሚመለከት በቀረበው ሀሳብ ላይ እንደሚታወቀው የንግድ ህጉ በ1952 ከወጣ በኋላ ወደ 60 ዓመት አስቆጥሯል ማለት ነው። እንግዲህ በዚህ በ60 ዓመት ውስጥ የንግድ ህጉ ሳይሻሻል መቆየቱ ይታወሳል። በእርግጥ የነበረው የንግድ ህግ በወቅቱ አስፈላጊና ወቅቱን የሚመጥን ሆኖ የወጣ ነው። እንግዲህ በዛው በንግድ ህጉ ላይ እንደተቀመጠው ደግሞ እስከ 50 ዓመት ለማገልገል የሚያመች እንደሆነ ተደርጎ የወጣ ነው። ነገር ግን 50 ዓመታትን ተሻግሮ 60 ዓመታትን እንዲያስቆጥር እስካሁን የንግድ ህጉ ሳይሻሻል በነበረበት ቆይቷል። ስለዚህ አሁን ወቅቱ በተለያየ መንገድ የተቀየረበት ነው። የንግድ ስርዓቱም የተሻሻለበትና አሁን ካለው ቴክኖሎጂ ጋር አብሮ መዘመንና መሄድ እንዳለበት ይጠበቃል። ይህም መሰረት አድርጎ ነው እንግዲህ የንግድ ህጉን ማሻሻል አስፈልጎ አዲስ ረቂቅ አዋጅ እየተዘጋጀለን ማለት ነው። በዚህ በረቂቅ አዋጁ ላይ በርካታ ማሻሻዎች ተደርገው እንደቀረቡበት ተነስቷል። እንግዲህ ከዚህ በፊት ሲጠቀሱ ከንግድ ስርዓት ውስጥ ተካተው ያልነበሩ ጉዳዮች ሁሉ አሁን በንግድ ስርዓት ውስጥ እንዲያልፉ የሚል ሀሳብም ተካቶበት የቀረበ ነው። እንደ እርሻ እንቅስቃሴዎችን የሚመለከት፣ የደን ልማትን የሚመለከት፣ የከብት እርባታ፣ የአሳ እርባታና መሰል በቀድሞ በንግድ ህግ ውስጥ ሳይካተቱ የቀሩና አሁን ግን በንግድ ስርዓት ውስጥ ማለፍ አለባቸው፣ ይህን ዘርፍ ማበረታታት ያስችላሉ የሚሉ ነጥቦችን የያዘ ነው። ሌላው የሽርክና ስራዎችን በሚመለከትም ቀድሞ የነበረው የሽርክና ስርዓት እንዲህ በርካታ ጥያቄዎችና ቅሬታዎች የሚነሳበት ነበረ። ይህንን መፍታት የሚያስችል በዚህ በንግድ ህግ ላይ መካተት አለበት በሚል ተካቶ ነው የቀረበው። እንግዲህ የነበረውን የሽርክና ማህበር የሚለውን በሁለት የመክፈል ስራ ተሰርቷል። አንደኛው ኃላፊነቱ የተወሰነ የሽርክና ማህበር የሚል ተቀምጧል። ሌላኛው ደግሞ ባለ አንድ አባል የግል ድርጅት በሚል እንዲስተናገድ በዚህ በንግድ ስርዓት ውስጥ እንግዲህ መካተቱ ነው የተነሳው። ሌላ አነስተኛ ድርሻ ያላቸው ኩባንያዎች ደግሞ በዘርፉ የሚታየውን ምዝበራና ኢፍትሃዊ አሰራርን ለመቅረፍ የሚያስችልም ታሳቢ ተደርጎ ተዘጋጅቷል። በዚሁ መሰረት በዚህ በንግድ ስርዓት ውስጥ አነስተኛ ድርሻ ያላቸውን ኩባንያዎች ወደኋላ እንዳይቀሩ፣ በውድድር ውስጥም እንዳይሳተፉ፣ ፍትሃዊ የሆነ አካሄድ እንዳያገኙ ሲያደርግ የነበረውን ቀይሮ ሚዛናዊና ፍትሃዊነቱን ጠብቆ ተናገድ የሚችልበትንም አካሄድ እያካተተ ነው። እንግዲህ የንግድ ህጉ ይህ የንግድ ህግ ላይ በርካታ ሀሳቦች ተካተውበታል። የምክር ቤት አባላቱ ተጨማሪ ሀሳቦች ቢታዩ ያሏቸውንም አቅርበው እንግዲህ ምክር ቤቱ አጠቃላይ ከመረመረ በኋላ ለንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ በሙሉ ድምፅ መርቶታል። ሌላኛው የተመለከተው ምክር ቤቱ ቀደም ብዬ ለመግለጽ እንደሞከርኩት የወንጀል ህግ ስነ ስርዓትና የማስረጃ ህጉ ረቂቅ አዋጁ ይመለከታል። እንግዲህ ይህ ረቂቅ አዋጅ ቀድሞ የነበረውን ወደ 13 ዓመት አካባቢ ያስቆጠረውን የወንጀል ህግን በተሻለ ደረጃ አሳትፎ ወይም ደግሞ የተሻለ ደረጃ ተጨማሪ ሀሳቦች ተካተውበት የቀረበና የተሻሻለ ረቂቅ አዋጅ ነው። በዚህም ረቂቅ አዋጅ ላይ አምባሳደር መስፍን ቸርነት
ለምክር ቤቱ ተጣጣረ ያለ ሐሳብን አቀርቦ በዛ ላይ ምክር ቤቱ አባላቱ በርካታ ሐሳቦችን ሰጥተውበታል። እንግዲህ የፍትህ ስርዓቱን ለማዘመንና የተሻለ ደረጃ ለማድረስ ከተካስፈለገ መሰረታዊ ሆኑ የወንጀል ህጉን ጨምሮ ማሻሻል የሚያስፈልጋቸው ህጎችን ማሻሻል ያስፈልጋልና እንግዲህ ይህ የፍትህ ስርዓቱን በተሻለ ደረጃ በማሳደግ ስራዎች ተጀምሯል። የዲሞክራሲ ስርዓቱን ለመገንባት የተጀመሩ ስራዎች አሉ። እነዚህም ደግሞ ወደ ተሻለ ምዕራፍ ለማሸጋገር እንደዚህ አይነት ህጎች ማውጣት ያስፈልጋል። ለዚህም ተብሎ እና ይህንን ታሳቢ አድርጎ ነው እንግዲህ የወንጀል ህግ ስነ ስርዓትና የማስረጃ ህጉ ረቂቅ አዋጅ ዛሬ ለምክር ቤቱ የቀረበው። በውስጡ በርካታ ነጥቦችንም የተሻሻሉ ሐሳቦች ተካተውበታል። የፍትህ አስተዳደር ችግር ያሉበትን ነጥቦች መፍታት በሚያስችል ደረጃ ተካተውበት ቀርበዋል። ከዓለም አቀፍ ህጎች ጋር እንዲናበብ ተደርጓል። ወቅቱ የሚፈልገውን ወይንም ከወቅቱ ጋር መሄድ የሚችሉ ነጥቦችም በውስጡ እንዳለ ነው እንግዲህ የተገለጸው። እንግዲህ እዚህ ውስጥ በርካታ ሐሳቦችም መካተታቸው ነው እንግዲህ በቀረበበት ጊዜ ለመረዳት የተቻለው። እንግዲህ እነዚህ ነጥቦችን አካቶ ተጨማሪ ሐሳቦችን ደግሞ ሌሎች የህግ ባለሙያዎችን የተለያዩ ህብረተሰብ ክፍሎችን ጉዳዮችን በማዋየት ህጉ እንዲጠናከር የማድረግ ስራ ነው እንግዲህ የቀጣይ ስራ የሚሆነው። እነዚህን ታሳቢ አድርጎ የቋሚ ኮሚቴ እንዲመለከተው በሚልም ምክር ቤቱ ለህግና ፍትህ ኢሚግራሲ ጉዳዮች ቋሚ ኮሚቴ ለዝርዝር እይታ መርቶታል። እንግዲህ እነዚህ ህጎች ወይም አዋጆች ረቂቅ ላይ ያሉ ናቸው። በቀጣይ በርካታ ውይይቶች የሚደረግባቸው ነው። ተጨማሪ ሀሳቦች ሊሰጥባቸው ይችላል። ሊቀነሱ የሚችሉ ሀሳቦች ይኖርበታል። እነዚህ ሁሉ በስፋት ውይይት ከተደረገባቸው በኋላ ነው እንግዲህ መልሶ ለህዝብ ተወካዮች ምክር ቤት የውሳኔ ሀሳብ ቀርቦ ሊጸድቅ የሚችሉ። ምክር ቤቱ ዛሬ የነበረው ቆይታ ሌሎችም ጉዳዮችን የተመለከተ ሲሆን በዋነኝነት ግን እነዚህም በስፋት ተመልክቷል። ያለው አጠቃላይ ሁኔታ ይህን ይመስላል። አለ ኢየሱስ አመሰግናለሁ። የኮቪድ-19 ስርጭትን እየተከላከሉ የመማር ማስተማር ሂደትን በጥቅምት 9 ለማስጀመር የቅድመ ዝግጅት ስራዎችን እያከናወኑ መሆኑን የሶማሌና የሐረሪ ክልሎች እንዲሁም የድሬዳዋ ከተማ አስተዳደር ትምህርት ቢሮ ገልጿል። የውሃ አቅርቦትና ሌሎች ለሚያጋጥሙ ችግሮችን ለመቅረፍም እስከ ቀበሌ ድረስ ኮሚቴዎች ተዋቅረው ዋና ዋና የመፍትሄ አቅጣጫዎች ተግባራዊ እየተደረጉ ስለመሆኑም አንስተዋል። ማርታ ጌታቸው። የኮሮና ቫይረስ ከተከሰተበት ጊዜ አንስቶ በርካታ ሀገራት የመማር ማስተማር ሂደትን እንዲቋረጥ አድርገዋል። በሀገራችንም ቫይረሱ ከተከሰተበት መጋቢት ወር አንስቶ በርካታ ተማሪዎች ከትምህርት ገበታቸው ርቀዋል። ይህ ነው የተባለ መድኃኒት ወይም ክትባት ያልተገኘለትና ፍጻሜውም ያልተገመተለት ይህን ዓለም አቀፍ ወረርሽኝ እየተከላከሉ የዕለት ተዕለት ተግባርን ማከናወን ግድ እየሆነ መጥቷል። ትምህርት እንዲጀመር መወሰኑም ተማሪዎች በቤት በመሆናቸው ከሚያጋጥማቸው ስነ ልቦናዊ፣ አካላዊና ማህበራዊ ጉዳቶች እንደሚታደጋቸው ነው የሚታመነው። የሐረሪና የድሬዳዋ ትምህርት ቢሮ የስራ ኃላፊዎች እንደ ሀገር የተሰጠውን አቅጣጫ የክልሎቹን ነባራዊ ሁኔታ መሰረት ባደረገ እየተሰራ ነው ብለዋል። አስፈላጊውን ግብአቶች ለማሟላት የተለያዩ ሴክተሮችም ኃላፊነታቸውን እንዲወጡ ቅንጅታዊ አሰራርን እየተከተለ ነው ሲሉም ተናግረዋል። የሶማሌ ክልል ትምህርት ቢሮ ምክትል ኃላፊ አቶ አብዱል ቃድር መሐመድ፣ የሐረሪ ክልል ትምህርት ቢሮ የትምህርት አመራሮች ዳይሬክተር አቶ ሙክታር ሐሰንና የድሬዳዋ ከተማ አስተዳደር ትምህርት ቢሮ ኃላፊ ወይዘሮ ሙሉቃ መሐመድ በቃ ጥቅምት 9 ላይ በጥሩ ሁኔታ እንድጨምር ተስፋ አለን። የክልሉ ትምህርት ቢሮ ለወረዳ አመራሮች፣ ለወረዳ ካቢኔዎች፣ ጤና፣ ትምህርት እና ግብርና እነዚህ የመሳሰሉት አመራሮችን በመሰብሰብ በክልል ደረጃ ግንዛቤ የማስጨበጥ ስራ ሰጥቷል። በቀጣይ የተለያዩ መድረኮች ከወረዳ በታች የሚሰጡ ይኖራሉ ማለት ነው። በአራት ኦፕሽኖች ለይተናል። አንደኛ በፈረቃ ማስተማር የሚችሉት ጥቂት መጀመሪያም ከሀያ የማይበልጡ በአንድ ሴክሽን ውስጥ የሚያስተምሩ ከሙሉ ቀን መቀጠል የሚችሉ እና በፈረቃ የሚያስተምሩ በሳምንት 3 ጊዜ የሚያስተምሩ በአንድ ፈረቃ ብቻ የሚያስተምሩ በአራት ኦፕሽን ተለይቶ ያንን ይዘን ወደ ስራ ገብተናል። በክረምቱ ወቅት በሶማሌ ክልል የመማሪያ ክፍሎች ተገንብተዋል። በሐረሪ ክልል ደግሞ 22 የመማሪያ ክፍሎች የተገነቡ ሲሆን በድሬዳዋ ከ4000 በላይ ተማሪዎች ያሏቸው ሁለት ትምህርት ቤቶች መጨናነቅን ለመቀነስ ተጨማሪ የመማሪያ ክፍሎችን በክራይና በዳስ ለማመጣጠን እየተሰራ ነው ተብሏል። የግብዓት ችግሮች አሉ። የዴስክ የተማሪ መቀመጫ ድሮ 3 ተማሪ የሚቀመጥበት አንድ ስለሆነ ይሄን የጥቁር ሰሌዳ ያለንን አቅም ተጠቅመን ለመስራት በአስተዳደር ደረጃ በከንቲባ ሚኒስትር
መራ ግብረ ኃይል ኮሚቴ ተደራጅቷል። እያንዳንዱ ትምህርት ቤት የወላጅ ኮሚቴን ያካተተ ኮሚቴ ተደራጅቷል። ለመምህራን፣ ለወላጆችና ለወረዳ አመራሮች ስልጠናዎችና የግንዛቤ ማስጨበጫ ስራዎችም እየተከናወኑ ነው ብለዋል። የትምህርት ቢሮ የስራ ኃላፊዎችም በተለይ የቫይረሱ ስርጭት ለመከላከል የወላጆች የነቃ ተሳትፎ አስፈላጊ በመሆኑ የሚጠበቅባቸውን ሚና እንዲወጡ በተቀመጠው የመግባቢያ ሰነድ ላይ ውይይት እየተካሄደ መሆኑን ይጠቅሳሉ። ወላጆች ከዚህ የመከላከል ትምህርት የመማር ማስተማሩን ስራ ከማስተላለፍ እንደገፋ አንጻር ምን ማድረግ አለባቸው የሚል በትምህርት ደረጃ የተቀመጠው ሰነድ አለ። ስለዚህ ወላጆችን ከዚህ ስልጠና ላይ ግንዛቤ ስልጠና ላይ እነሱን ድርሻ ይዛሉ ተብሎ ይታሰባልና የኮሮና ቫይረስን በመከላከል ስራ የውሃ አቅርቦትን ማረጋገጥ ወሳኝነቱ አጠያያቂ አይደለም። ጣቢያችን ባነጋገራቸው የሶማሌ፣ የድሬዳዋና ሀረሪ ትምህርት ቢሮዎችም ዘንድሮ የውሃ አቅርቦት እጥረት መኖሩ ስጋት ይፈጥራል። በመሆኑም በተደረጉ ተደጋጋሚ ውይይቶች የውሃ አቅርቦቱ በተቻለ መጠን የተሟላ እንዲሆን እየተሰራ መሆኑን ነው የሶማሌ ክልል ትምህርት ቢሮ ምክትል ኃላፊ አቶ አብዱልቃድር መሐመድ የሚናገሩት። በክልሉ የውሃ ታንከሮች ለማሟላት እየተሰራ ሲሆን ይህ በማይቻልባቸው አካባቢዎች ተማሪዎች በየቀኑ እስከ 2 ሊትር ውሃ ወደ ትምህርት ቤታቸው ይዘው እንዲመጡ አቅጣጫ ተቀምጧል ነው ያሉት አቶ አብዱልቃድር። በተለይ ከወላጅ እንድመጣ ስምምነት ነበረ ከወላጆች ጋር እና የምስም ደግሞ ፍቃደኞችንም በየድርሻ እያንወስዳለን። ምንም ችግር የለም። በውሃ በኩል ላይ በሀረሪ ክልል በአንዳንድ ትምህርት ቤቶች የጉድጓድ ቁፋሮ ተደርጓል። ውጤቱም እየተሳካ ነው ብለዋል በክልሉ ትምህርት ቢሮ የትምህርት አመራሮች ዳይሬክተር አቶ ሙክታር። በድሬዳዋ ከተማ አስተዳደር ትምህርት ቢሮ በኩልም የውሃ አቅርቦት ችግር ሊከሰት እንደሚችል በመለየት በአስተዳደሩ በሚገኙ 150 ትምህርት ቤቶች ሮቶዎች እንዲሟሉ ይደረጋል ተብሏል። አብዛኛው የቅድመ ጥንቃቄ ስራዎችን እየተገባደደ መሆኑን የተናገሩት የቢሮ ኃላፊ ወይዘሮ ሙሉቃ መሐመድ በቀሩት ቀናት ሙሉ ለሙሉ በማጠናቀቅ የመማር ማስተማር ሂደቱ በተያዘለት ቀን ይጀመራል ብለዋል። አሁን መምህራን የዜግነት ኃላፊነታቸውን የሚወጡበት ወሳኝ ወቅት ነው ያሉት ኃላፊዎቹ ተጨማሪ የክፍለ ጊዜያትን በመቋቋም ከወገኖቻቸው ጎን እንዲቆሙ ጥሪ አቅርበዋል። የክፍለ ጊዜ ጫና ይመጣል። በጋራ የዜግነት ግዴታቸውን እንዲወጡ በጋራ እንዲያልፉ በድሬዳዋ ከተማ በጡረታ የተሰናበቱ መምህራንና በልምምድ ላይ የነበሩ ተመራቂ ተማሪዎችም እንዲሳተፉ አቅጣጫ ተቀምጧል። አቅመ ደካማ ቤተሰብ ተማሪዎችም እንዲደገፉ ከባለ ሀብቶችና በጎ ፈቃደኞች ግብዓት የማሰባሰብ ስራዎች እየተከናወኑ ስለመሆኑም ወይዘሮ ሙሉቃ የሚናገሩት ከትምህርት ገበታ ለረጅም ጊዜ መራቅ ሊያስከትል የሚችለውን ተጽዕኖ ከግምት ውስጥ በማስገባት ኮሮናን እየተከላከሉ የመማር ማስተማር ሂደቱን ለማስቀጠል ሁሉም የድርሻውን እንዲወጣ ጥሪ አቅርበዋል ኃላፊዎቹ። ሆኖም ማንኛውም ትምህርት ቤት በቂ የቅድመ መከላከል ስራዎችን ሲያሟላና በባለሙያ ሲረጋገጥ ብቻ ነው ትምህርት መጀመር የሚቻለውም ሲሉም አሳስበዋል። እንዲከፈቱ የሚያረጋግጡ አካሎች አሉ። ከጤና ከተለያዩ ሴክተር የተቋቋሙ ኮሚቴ እነሱ ሲያረጋግጡ ብቻ ትምህርት ቤት እንደሚከፈት ያው በዚህ አጋጣሚ ነው። ሁለቱ በዜና መጽሔታችን ቀጥሏል። ወደ ውጭ ዘገባ እናልፋለን። አሜሪካ እስከሚቀጥለው የትንሣኤ በዓል ድረስ በአፍጋኒስታን የሚገኙ ሁሉንም ሰላም አስከባሪ ወታደሮች ከሀገሪቱ እንደምታስወጣ ፕሬዚዳንት ዶናልድ ትራምፕ ተናግረዋል። ውሳኔው በአሁኑ ወቅት በአፍጋኒስታን መንግስትና በታሊባን መካከል በኳታር መዲና ዶሃ እየተካሄደ የሚገኘው የሰላም ውይይት በስኬት እንዲጠናቀቅ እንደሚያግዝ እየተነገረ ነው። መላኩ ገድፍ። እንደ አውሮፓውያኑ አቆጣጠር 2001 መስከረም ወር ላይ አልቃይዳ የተሰኘው የሽብር ቡድን በአሜሪካ ላይ አስከፊ የሽብር ጥቃት ፈጸመ። በጥቃቱም 3000 የሚደርሱ ንጹሃን ዜጎች ለህልፈት መዳረጋቸው ነው መረጃዎች የሚያመላክቱት። ይህንን ተከትሎም አሜሪካ ታሊባን ከጥቃቱ ጀርባ አለበት በሚል አፍጋኒስታንን ወረረች። በዚህም በፈረንጆቹ 1996 ጀምሮ ስልጣን ላይ የነበረውን ታሊባን በአጭር ጊዜ ከዙፋኑ ማባረር ችላለች። ከዚያን ጊዜ ጀምሮም በሁለቱ ኃይሎች መካከል በተፈጠረው ግጭት አፍጋኒስታን አንጻራዊ ሰላም ርቋቸው ቆይቷል። ችግሩ ከተፈጠረም እንሆ ትናንት 19 ዓመታትን አስቆጥሯል። በዚህም ዝሆኖች ሲጣሉ እንዲሉ 38,000 በላይ ንጹሃን የሀገሬው ዜጎች ለህልፈት መዳረጋቸውን አልጄዝራ በዘገባው አስታውሷል። ከዚህ ባለፈም 65,000 የሚሆኑ የመንግስት የጸጥታ ኃይሎች ሲገደሉ 70,000 በላይ የሚሆኑት የታሊባን ታጣቂዎችም እስከ ወዲያኛው አልፈዋል። በጦርነቱም 2 ትሪሊየን በላይ የአሜሪካን ዶላር ወጪ ተደርጓል ነው የሚባለው። ይህን መጠነ ሰፊ ጉዳት ያደረሰ ግጭት ለመፍታትም አሜሪካና ታሊባን በርካታ ውይይቶችን ሲያካሂዱ ቆይቷል። ይሁን እንጂ በውይይቱ የሚደረሱ ስምምነቶችን አንዱ ሲያከብር ሌላኛው ሲጥስ እዚህ ግባ የሚባል ውጤት ሊመጣ አልቻለም። በአንጻሩ ባሳለፍነው የካቲት ወር ላይ ታሊባንና አሜሪካ የተፈራረሙት የሰላም ስምምነት ታሪካዊና ብዙ ተስፋ የተጣለበት መሆኑን ብዙዎች ይናገራሉ። በስምምነቱ መሰረትም በሚቀጥለው የፈረንጆች ዓመት መጀመሪያ ላይ ሁሉም የውጭ ኃይሎች ከሀገሪቱ የሚወጡ ይሆናል። በተመሳሳይ ታሊባን አልቃይዳ ለተሰኘው የሽብር ቡድን ምንም አይነት ድጋፍ እንደማያደርግ ስምምነት
ስምምነት ላይ ተደርሶ ነበር። ይህም ለ19 አመታት የዘለቀውን ጦርነት መቋጫ ያበጅለታል በሚል ብዙ ተስፋ ተጥሎበት ቆይቷል። ትናንት ፕሬዝዳንት ዶናልድ ትራምፕ በጉዳዩ ዙሪያ የሰጡት ማብራሪያም የስምምነቱን ገቢራዊነት የሚያበረታታ መሆኑ እየተነገረ ነው። ፕሬዝዳንቱ በማብራሪያቸውም በሚቀጥለው የትንሳኤ በዓል ላይ በአፍጋኒስታን የሚገኙ ሁሉም የአሜሪካ ወታደሮች ወደ ሀገራቸው ይመለሳሉ ብለዋል። ፕሬዝዳንቱ ይህንን ያሉትም የብሔራዊ ደህንነት አማካሪያቸው ሮበርት ኦብሬ በሚቀጥለው አመት መጀመሪያ ላይ በሀገሪቱ የሚገኙ ወታደሮችን ወደ 2500 ለመቀነስ መታቀዱን ይፋ ካደረጉ ከሰዓታት ቆይታ በኋላ ነው ተብሏል። ይህም ባለስልጣናቱ በስፍራው በሚቆዩ ወታደሮች ቁጥር ዙሪያ ስምምነት ላይ አለመድረሳቸውን የሚያሳይ መሆኑን ነው ሮይተርስ ላይ የሰፈረው ሀተታ የሚያስረዳው። ለአብነትም በቅርቡ ፕሬዝዳንት ትራምፕን ጨምሮ ሌሎች ባለስልጣናት በተያዘው ጥቅምት ወር ላይ በአፍጋኒስታን የሚገኙ ወታደሮች ቁጥር ወደ 4000 ለመቀነስ እየተሰራ መሆኑን መግለጻቸውን ይጠቅሳል። ይሁን እንጂ ሁሉም ባለስልጣናት የወታደሮች ከስፍራው መውጣት በሀገሪቱ በሚኖረው አንጻራዊ ሰላም የሚወሰን መሆኑን ይስማማሉ ይላል ዘገባው። ያም ሆነ ይህ በአፍጋኒስታን የሚገኙ የአሜሪካ ወታደሮች ቁጥር መቀነስ ለአመታት የቆየውን ቀውስ ለመፍታት በር እንደሚከፍት ነው ተንታኞች የሚናገሩት። በሌላ በኩል በአሁኑ ወቅት የአፍጋኒስታን መንግስትና የታሊባን ኃይሎች በኳታር ዶሃ የሰላም ውይይት እያካሄዱ ይገኛሉ። በሰላም ውይይቱም የተኩስ አቁም ስምምነት ላይ መድረስ ቅድሚያ የሚሰጠው አጀንዳ መሆኑ ነው የተገለጸው። ትራምፕ የአሜሪካ ወታደሮች በቅርቡ ከሀገሪቱ ለቀው ይወጣሉ ማለታቸውም ውይይቱ በስኬት እንዲጠናቀቅ የራሱ አስተዋጽኦ ይኖረዋል እየተባለ ነው። ይሁን እንጂ ሁለቱ ኃይሎች ለውይይት ከተቀመጡ ወዲህ እንኳን ንጹሐን ዜጎችና የጸጥታ ኃይሎች እየተገደሉ መሆኑን ነው አናዶሉ የዜና ወኪል የዘገበው። ይህም የውይይቱን ውጤት እንዳያስተጓጉለው መስጋታቸውን የዋይት ሀውሱ ብሔራዊ የደህንነት አማካሪ ሮበርት ኦብሬ ተናግሯል። እንደ አማካሪው ገለጻ ሁለቱ ወገኖች በመካከላቸው የተፈጠረውን ልዩነት በሰለጠነ መንገድ መፍታት አለባቸው። በዚህ ሳቢያ የሚቀጠፈው የንጹሐን ህይወትም ማብቃት አለበት ባይ ናቸው። አሜሪካ የሁለቱን ኃይሎች በፍጥነት መስማማት እንደምትፈልግ የገለጹት ኦብሬ በስፍራው የሚገኙ ወታደሮችም ወደ እናት ሀገራቸው መመለስን አጥብቀው ይሻሉ ብለዋል። በርካታ የሀገሬው ዜጎችም በዶሃ እየተካሄደ የሚገኘው የሰላም ስምምነት ለአመታት የዘለቀውን ጦርነት መቋጫ ያበጅለታል በሚል በተስፋ እየጠበቁት ነው። መጽሔታችን ስፖርት ላይ ደርሷል። ባልደረባችን በአካል ዳንኤል የተለያዩ መረጃዎችን ይዞ ስቱዲዮ ተገኝቷል። በአካል ምን አዳዲስ ጉዳዮች አሉ? አመሰግናለሁ ፋሲካው። ከትናንት ውድድር ነው የምንጀምረው። ለተሰንበት ግዳይ በቫሌንሲያ በተደረገው የኤንኤን ረኒንግ ቫሌንሲያ ውልድ ሪከርድ ዴይ ላይ የ5000 ሜትር ክብረ ወሰንን ማሻሻል ችላለች። በትናንትናው ክብረ ወሰን እንግዲህ 14 ደቂቃ ከ0662 በመግባት ነው ማሸነፍ የቻለችው። የግል ምርጥ ሰዓቷንም በ17 ሰከንድ አሻሽላ ነው የዓለም ክብረ ወሰንን የሰበረችው። ጆሹዋ ቺፕቴጌም በቀነኒሳ በቀለ ተይዞ የነበረውን ከ15 ዓመት በላይ የቆየውን ክብረ ወሰን እሱም እንደዚሁ ማሻሻል ችሏል። ከሁለት ወር በፊት ሞናኮ ላይ በተደረገ ዳይመንድ ሊግ የ10000 ሜትር ክብረ ወሰንን የ5000 ሜትር ክብረ ወሰንን ሰብሮ ነበረ። አሁን የ5000 ሜትርን ደግሟል። ስለዚህ ሁለቱም ክብረ ወሰኖች ከቀነኒሳ እጅ ወጥተው ወደ ጆሹዋ ቺፕቴጌ እጅ ገብቷል። ከዚህ ጋር በተያያዘ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የዕለተ ሰንበት ግዳይን ድል በተመለከተ የእንኳን ደስ አለሽ መልእክት አስተላልፈዋል። ከዛም በተጨማሪ የጆሹዋ ቺፕቴጌ ሀገር ፕሬዚዳንት የሆኑት ዩዌሪ ሙሴቬኒም በተመሳሳይ የሀገራችን ባንዲራ ከፍ ብሎ እንዲውለበለብ ያደረክነ ሀገራችን ትኮራባለች የሚል ሀሳባቸውን ሰጥቷል። ከዚህ ውጭ ዛሬ ምሽት የሚደረጉ በርካታ ጨዋታዎች አሉ። ለ2020 የአውሮፓ ዋንጫ የጥሎ ማለፍ ውድድሮች ይደረጋሉ። ጆርጂያ ከቤላሩስ፣ ኖርዌይ ከሰርቢያ፣ አይስላንድ ከሮማኒያ፣ ቡልጋሪያ ከሃንጋሪ፣ ስኮትላንድ ከእስራኤል፣ ቦስኒያ ሄርዘጎቪና ከኖርዘርን አየርላንድ፣ ስሎቫኪያ ከአየርላንድ እንደዚሁም ሰሜን መቄዶኒያ ከኮሶቮ የሚያደርጓቸው ጨዋታዎች ይጠበቃሉ። በወዳጅነት ጨዋታዎች ሊቢያ ከኮሞሮስ የሚያደርጉት ጨዋታ ይኖራል። እንግሊዝ ከዌልስ የሚያደርጉትም ሌላ ምሽት የሚደረግ መርሃ ግብር ነው። 4 ሰዓት ላይ ይጀምራል። ቤልጅየም ከአይቮሪ ኮስት፣ ሳውዝ አፍሪካ ከናሚቢያ የሚያደርጓቸው ጨዋታዎች ምሽት ላይ ይደረጋሉ። ከዚህ ውጭ አጠራጠር ያሉ ጉዳዮችን ለመመልከት ያክል ማንቸስተር ዩናይትድ ኦስማን ደንበሌን በጥር የዝውውር መስኮት የማስፈረም ፍላጎት እንዳለው ዴይሊ ሜል ጋዜጣ አስነብቧል። እንደሚታወቀው ይህን ተጫዋች በክረምት የዝውውር መስኮትም ወደ ክለባቸው መውሰድ ፈልገው ነበር። ነገር ግን ተጫዋቹ ከባርሴሎና መልቀቅ ባለመፈለጉ ምክንያት ወደ ማንቸስተር ዩናይትድ ሳይዘዋወር መቅረቱ የሚታወቅ ነው። አሁን በጥር የዝውውር መስኮት ምናልባት ከክለቡ ጋር ሊለያይ እንደሚችል እየተገለጸ ነው የሚገኘው። ዌስትሃም ዩናይትድ ደግሞ ዳውሰንን ለመውሰድ ፍላጎት እንዳለው እየተገለጸ ይገኛል። ማውሪዚዮ ሳሪ ወደ ፊዮሬንቲና ኃላፊነት የመሄድ እድል ሊኖራቸው እንደሚችል ተነግሯል። በተመሳሳይ
ሞሪዚዮ ሳሪ እንደዚሁ በሮማም እየተፈለጉ እንደሆነ የተነሳነው የሚገኘው ማይክል ኩይዛንስ በዙውር መስኮቱ መገባደጃለት ወደ ማርሴይ መዛወሩ ይታወቃል። ወደ ሊድስ ሊያመራ ብሎ ብዙ ስምምነቶች ከተጠናቀቁ በኋላ ነገር ግን የጤና ምርመራ ሲያደርግ መውደቁ ተነግሯል። ወደ ማርሴሎ ቤልሳው ቡድንም ሳይገባ ቀርቷል። ዋንኛው ምክንያት የጤና ችግር ነው ተብሎ ነበር። ነገር ግን ተጫዋቹ ወደ ማርሴይ ከሄደ በኋላ በጤና ችግር ምክንያት አይደለም ወደ ሊድስ ያላመራው ሲል አስተያየቱን ሰጥቷል። አሰልጣኝ ኤቪቢ ስለፈለጉኝ ነው እዛው ወደ ሀገሩ ፈረንሳይ መሄድ ምርጫ እንዳደረገ ተናገረ። ባካላም ሰግናለሁ። እኔም ዲናምጽታችን ተጠናቀቀው። ፋሲካው ታደሰ ነኝ።